كبرت يا فيدرال تقلاي فرد بيت بريزيدانت وزرو معزا الشنافي منيستروج يا مزعفو دراسيوج أتو تسفاي نواي أتو أبرهام يوهانس عندهم منيستروج زيتا دماتو تري يتدرق اللاتو انجروشاتو بمولو انقوان دنا متاتو انلالن ይህንን ዝግጅት የተዘጋጀው በጆናሲዮ አማካሪ ድርጅት በመሰረት ሲዩምና ጓዶቿ የህግ ቢሮ ጋር በመሆን በኢትዮጵያ የህግ ባለሙያዎች ማህበር ጋር በመተባበር የተዘጋጀልን በህግ ባለሙያዎች ተጽፎ በህግ ባለሙያዎች የሚተነተን የሚደመጥ ለመነጋገር ለማብራራት ክፍተት ካለው በጋራ ለመሙላት ዛሬ ህዳር 5 2013 በዚያ አዳራሽ ውስጥ በጋራ ተገኝተናል። ሁላችሁንም እጅግ አድርገን እናመሰግናለን። ህግና የሰው ልጆች ያንድ ሳንቲም ሁለት ገጽታ ሆነው ሳለ በሀገራችን ግን ብዙ የህግ መጻፎች በማይጻፉበት የህግ የጥናት ምርምሮች ውስንነት ባለበት ሀገር ላይ እንደዚህ አይነት መጻፎችን ለሚጻፉ ማበረታታት እንዲህ አይነት ውይይቶችም ሲደረጉ ካልተሳሳትኩ ለመጀመሪያ ጊዜ ይመስለኛል። በማለማዮች ተጽፎ በማለማዮች የሚታየና የሚብራራ መጽሐፍ በተለይ በህግ ዙሪያ ይህ የመጀመሪያ ይመስለኛል። ይህንን ዝግጅት ያዘጋጁ አዘጋጆችን እጅግ ላከብራቸውና ላመሰግናቸው ወዳለሁኝ። እነዚህ መጽሐፎች በባለማዮች ብቻ ተነበው ሸልፍ ላይ እንዳይቀሩ የሚዲያ ሽፋን በመስጠት እንዲሁም በመነጋገር በማብራራት በመወያየት ይህንን ዝግጅት ስላዘጋጁና ሁሉም ሰው በየበሩ እንዲደርስ ስላደረጉ አዘጋጆቹን እጅግ አድርጌ አመሰግናለሁ። አሁን ወደ ፕሮግራማችን መግቢያ ስንሄድ የመጀመሪያው የተናጋሪ የሚሆኑት የኢትዮጵያ ህግ ባለሙያዎች ማህበር ፕሬዝዳንት ክቡር አቶ ፊሊፖስ አይናለምን ወደ መድረክ ጋብዛለሁ። ክብርት ወይዘሮ ማዓዛ አሸናፊ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት እንደዚሁም የከፍተኛ ፍርድ ቤትና የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንቶችና የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ሰለሞን አረዳ ሌሎቻችሁም እንግዶች የከፍተኛ መንግስት ባለስልጣናትና ዳኞች የህግ ባለሙያዎች እንደምን አደራችሁ እላለሁ። እንኳን ደህና መጣችሁ እላለሁ። ባጭሩ የኢትዮጵያ የህግ ባለሙያዎች ማህበርን በመወከል አጭር ንግግር እንዳደረግ ስለተጋበዝኩ አመሰግናለሁ። እንግዲህ የኢትዮጵያ የህግ ባለሙያዎች ማህበር አንደኛው ዓላማው የህግ የበላይነት እንዲሰፍን፣ አስተዳደራዊ ፍትህም እንዲሰፍን፣ የህግ አተረጓጎም የተሳለጠ እንዲሆንና ንቃተ ህግ እንዲዳብር የህግ ማህበረሰቡ ስነ ምግባሩ የበረታ እንዲሆን በአንድነትና በወልም በግልም የህግ ባለሙያው የበኩሉን አስተዋጽኦ እንዲያደርግ ድጋፍ መስጠት ነው። ከዚህ አንጻር በዛሬው ቀን ውይይት የሚደረግባቸው ትችት የሚደረግባቸው የህግ እና አተረጓጎም መጽሐፍ እንደዚሁም ደግሞ የአስተዳደር ህግ መግቢያ መጽሐፍ በተዘጋጀበት ተገኝቶ አብሮ በማዘጋጀት ከነ ወይዘሮ መሰረት ስዩም የህግ ቢሮ ጋር ወይዘሮ መሰረት ስዩም እና ጓደኞቻቸው የህግ ቢሮ ከማህበሩ ጋር ሆነ በመተባበርም ሆነ በግላቸው ከሀገርም አልፎ እስከ አፍሪካም ድረስ ከፍተኛ ለህግ እድገት አስተዋጽኦ እያደረገ ያለ ሌሎቻችም አርአያነቱን ልንከተለው የሚገባ ነው። ባጭሩ እንደ ህግ ባለሙያዎች ማህበር መልእክት ለሁላችንም መልእክት የሚሆን ያለኝ እንግዲህ የህግ ሙያ የሚሰለፍበት ዘርፉ የተለያየ ቢሆንም በዳኝነት፣ በአቃቢ ህግ፣ በጥብቅና፣ በህግ አማካሪነት፣ በህግ አውጪ፣ በሁሉም የተለያየ ዘርፍ ቢሳተፍም ነገር ግን ዋናው የጋራ ጎሉ የፍትህ እድገት፣ የህግ የበላይነት እድገትን ማሳየት ነው። ከዚህ አንጻር የህግ ሊቃውንት እንደሚናገሩት የህግ ባለሙያ በማንኛውም በእነዚህ ዘርፎች ሲሳተፍ ካሉት ዋና ዋና ግዴታዎች አንድ አምስቱን እጠቅሳለሁ። አንደኛው የህግ ባለሙያ ግዴታ በህግ አወጣጥ ዘርፍ የበኩሉን አስተዋጽኦ ማድረግ አለበት። በአርቃቂነት፣ በገምጋሚነት ጥናት በማድረግ የህግ ማህበረሰብ ሁልጊዜ እጠቅሳለሁ ጋሽ ታምሮ እንደማገኝ
በምንሰበሰብባቸው ጊዜ ሁልጊዜ ይሄንን ትኩረት እንድንሰጥ ያደርጋሉ። የህግ ባለሙያ ጠበቃ ሆኖ የጥብቅና ስራ ብቻ ይበቃኛል፣ ዳኛ ሆኖ የዳኝነት ስራ ብቻ፣ አቃቢ ሆኖ የዳኝነት የአቃቢ ስራ ብቻ አይደለም የሚመለከተው፣ ሁሉም የፍትህ ስርዓቱ ይመለከተዋልና ባለግዴታ ነውና ሁሉንም በሁሉም ተሳትፎ ማድረግ አለበት። ሌላው የህግ ባለሙያ ግዴታው በህግ አተረጓጎም ዘርፍ የበኩሉን ማድረግ አለበት። አንዱ እንግዲህ በዳኝነት በመስራት በጥብቅና በመስራት ሊሆን ይችላል። ከዚህ አልፎ ደግሞ በተጓዳኝ እንግዲህ ክቡር አቶ ተስፋዬ ነዋይ የፌዴራል መጀመሪያ ደረጃ ፍርድ ቤት ፕሬዚዳንት ሆነው በዛ በህግ አተረጓጎሙ አስተዋጽኦ ከሚያደርጉት በተጨማሪ ሌላው እንደ የጋራ የህግ ባለሙያ ኃላፊነት የህግ መጽሐፍትን መጽሐፍ የህግ ጽሁፎችን መጽሐፍ ነው። ስለ ህግ አፈጻጸሙ፣ ስለ ህግ አተረጓጎሙ፣ ስለ ህግ አወጣጡ እኛ ክፍተቱን የምናየው ካልጻፍ ነው ማን ይጽፍልናል? በሀገራችን ብዙ የታሪክ መጽሐፍት ብዙ ልብ ወለድ መጽሐፍት እናያለን። እንደነ ማሞ ውድን አይነት እስከ 50 መጽሐፍት ድረስ የሚጽፉ ብዙ አሉ። የህግ ባለሙያ ግን ስንት መጽሐፍ 5 መጽሐፍ የጻፈ ይኖር ይሆን? ምናልባት አርቲክሎቹ ተደምረውን እንደነ ፕሮፌሰር ጥላሁን ተሾመ የተወሰኑ አርቲክሎችን መጽሐፍትን የጻፉ አሉ፣ ጥቂት በጣት የሚቆጠሩ ግን ነው። እንደዚህ ነው ወይ መሆን ያለበት? እና የትልቅ አርአያነት ነው የአቶ አብርሃም ዮሐንስ አሁን 3ኛ መጽሐፋቸው ነው ባልሳሳት፣ በአሰሪና ሰራተኛ ህግና ቀልዶች በየቀኑ በችሎት የምናያቸው በቀልድ መልክ እንኳን ቢጻፉ በአርቲክል መልክ ቢጻፉ ለወደፊቱ የህግ እድገት ትልቅ አስተዋጽኦ ይኖራቸዋል። ስለዚህ ሶስተኛው ግዴታ በህግ አተረጓጎም አስተዋጽኦ ከማድረግ በተጨማሪ ሶስተኛው ግዴታ ጽሁፎች መጽሐፍ ነው። እንግዲህ ዛሬ ሁለቱ ጓደኞቻችን ወንድሞቻችን የህግ ባለሙያዎች ካላቸው ከፍተኛ ኃላፊነት ካላቸው የስራ ብዛት ብዙዎቻችን ስራ ይበዛል በሚል ተጨማሪ ስራ ላለመስራት ላለመጻፍ ስራ ይበዛብኛል፣ ምን ጥቅም አገኛለሁ፣ ገንዘብ አላገኝበትም እንላለን። እነዚህ ሰዎች ግን ከከፍተኛ ኃላፊነት ጋር እነዚህን ጽሁፎች መጽሐፍት በመጽሐፍ ለወደፊቱ ትውልድም ለህግም እድገት የሚያበረክት ነውና በህግ ባለሙያዎች ማህበር ስም እንደዚሁም በመሰረት ስዩም የህግ ቢሮ እና ጓደኞቿና የህግ ቢሮ ስም እናመሰግናለን። እንግዲህ ሶስተኛው ኃላፊነት ጽሁፍ መጽሐፍ ነው። ይህ ለሁላችንም የሚያነቃቃን ነው። ሁላችንም ይህን መጽሐፍ እነዚህ መጽሐፍት ባየን ቁጥር እኔስ ምን አደረግኩ እኔስ ምን ላድርግ ልንል ይገባል። ሌላው የህግ ባለሙያ እድገት ለጁሪስፕሩደንሱ እድገት ነው። ኃላፊነት ግዴታ ለጁሪስፕሩደንሱ ለህግ ሳይንሱ እድገት ለመሆኑ በ1960ዎቹ ከተጻፉት መጽሐፍት የህግ ስርዓት በሀገራችን ሲጀምር ከነበረው የመጽሐፍ ባህልና ዛሬ ከ50 ዓመት በኋላ ስናነጻጽረው ፈረንጆቹ ነበሩ ብዙ የሚጽፉት ሳያውቁት በአስተርጓሚ ኬዞችን በአስተርጓሚ እየሰበሰቡ የኢትዮጵያ ህግ በሌለ ጊዜ የውጭ ሀገር ኬዞችን መሰረት በማድረግ እንደነ ሴድለር አይነት ለመሆኑ እስከ 50 ዓመት በሴድለር መጠቀም አለብን ወይ? በስነ ስርዓት ህጉ ዛሬ የሚጽፍ የለም ወይ? መጽሐፍ የሚችል የለም ወይ? ሞልቷል የሚጽፍ በጋራ አንደኛው ገንዘብ በመቻል አንደኛው እውቀቱን በመቻል ዛሬ በሴድለር ተማሪዎቻችን ዛሬ በሴድለር 50 ዓመት ያህል መማር አለብን ወይ? ብዙ አዋጆች ወጥተዋል ከዛ በኋላ። ስለዚህ ህግ አተረጓጎምና ህግና አተረጓጎም ላይ የተጻፈው መጽሐፍ በኋላ በተንታኞቻችን እይታ ሲቀርብ እናስተውለዋለን፣ በአስተዳደር ህግ ላይ የተጻፈው መጽሐፍ ስለዚህ ለጁሪስፕሩደንሱ እድገት ለህግ ሳይንስ እድገት ከፍተኛ ጠቀሜታ አለው። ሁልጊዜ ከዜሮ መጀመር የለብንም። ዛሬ ፍርድ ቤት አዲስ ፕሬዝዳንት ሲሾም አዲስ ዳኛ ሲሾም ሁልጊዜ መነሻው ከዜሮ ነው። መነሻ የለውም። የተጻፈ ነገር መመሪያ የተጻፈ የሚያነባቸው የለም። አዲስ አስተማሪ ሲማር የዛሬ ዓመት ሲያስተምር የዛሬ ዓመት ባዘጋጀው ጽሁፍ ነው የሚያስተምረው። አዳዲስ ጽሁፎች አይታዩም። ዛሬ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ አስገዳጅ የህግ ትርጉም የሚሰጥባቸው በርካታ አስተማሪ ለጽሁፍ ለትምህርት የሚሆኑ ለህግ እድገት የሚሆኑ በርካታ ውሳኔዎች አሉ። ነገር ግን በቅጽ ላይ አክሰሰብል ናቸው። በዌብሳይቱ ብንገባ በሀርድ ኮፒው ብንፈልግ በሁሉም እስከ ቅጽ 23 ድረስ ብዙ ጸሐፊን ይጋብዛሉ። ሌላው የህግ ባለሙያ ኃላፊነት የህግ ባለሙያ ሶሻል ኢንጂነርስ ናቸው። በሀገራችን ባለው በሁሉም በሰብአዊ መብቱ፣ በህግ እድገቱ፣ በአስተዳደራዊ ፍትህ ማስፈኑ፣ በዲሞክራሲ ግንባታው፣ በሞራል ልዕልና እድገት፣ በስነ ምግባር እድገት፣ ሙስናን በመዋጋት የህግ ባለሙያው ዳኛ ሆኖ አቃቢ ሆኖ ጠበቃ ሆኖ ከሚሰራው በላይ ቢጽፍ ለብዙ ሰው ይተርፋል።
በተለይም የህግ አውጪውን የህግ አስፈጻሚውና የህግ ተርጓሚውን የጋራ አንድነት ያም ህገ መንግስታዊ መብቶችን ማስከበር ህገ መንግስቱን ወደ መሬት ማውረድ የጋራ ኃላፊነት ነው። ይሄ በመጨረሻ ምለው የህግ አላማው የህግ ሊቃውንቱ ሁለት ነው ይላሉ። አንደኛው የዜጎችንና የመንግስትን አካላት ግንኙነት በስርዓት መምራት እንዴት እንደሚመራ ህገ መንግስቱን ወደ መሬት ለማውረድ እንደዚህ አይነት ጽሁፎች መጻፋቸው መጽሐፉ ላይም እንደዚሁ ተጠቅሷል እጅግ ጠቀሜታ ይኖረዋል። ሌላው የህግ ዋናው አላማው የአስተዳደር አካላትን የመንግስትንና የዜጎችን ግንኙነት ከመደንገግ ማሻገር የዜጎችን መብት ማስከበር ነው። የህግ ዋናው አላማው የኛ የሰው ልጆችን መብት ማክበር ማስከበር ነው። ሌላ አላማ የለው። ሁሉም የህግ ባለሙያ የሚሳተፈውም ለዚሁ ነው። በግል ቢሆን በስልጣን ቢሆን በተራ ዳኝነት በተራ አማካሪነት ቢሆን በማንኛውም። ስለዚህ ዛሬ እነዚህ ሁለት መጽሐፍት ቅድም አስተዋቂዋ እንደተናገሩት እኔ ካሁን በፊት አላውቅም ምናልባት እኔ የተሳተፍኩበት ዛሬ የመጀመሪያ ነው። እንዲህ አይነት ግምገማ በጣም እጅግ ሁለቱንም ጸሐፊዎች በኢትዮጵያ ህግ ባለሙያዎች ማህበር እጅግ እናመሰግናለን። ለሁላችን ለተኛ ነው የሚያነቃ ነው። እኔ አንዲት መጽሐፍ ለመጻፍ 4 ዓመት ይኸው ተኝቼበታል። ለመጽሐፍ እንኳን አዘጋጅቼማን ነው። እንዲህ ስናይ ግን የሚያነቃቃ ነው። ዛሬ ስንቶቻችሁ ያዘጋጃችኋላችሁ? አንዳንዱ የገንዘብ ችግር ይላል፣ አንዳንዱ ነው ብቃት አይኖር ይሆን ወይ? ፍጹም ማድረግ አይቻልም። አንድ መነሻ ስንጽፍ የተሳሳተም ቢሆን ሌላው ደግሞ የተሳሳተው ለመፈለግ ያንብብ። ለመማር ብቻ ሲሆን የዛን ጊዜ እንማርበታለን ሁላችንም። ስለዚህ ለሁላችንም እጅግ ከፍተኛ ማነቃቂያ ነው። በጣም እናመሰግናለን። አቶ ፊሊፖስን እጅግ አድርገን እናመሰግናለን። ህግ መቼም በጣም ጥልቅ ባህር ነው፣ እንዲህ በደቂቃ የሚገለጽ አይደለም። ግን መሰረታዊና ፍሬ ሀሳቡ ነገር ላይ ብቻ እንነጋገራለን። አሁን ከዚህ ቀጥሎ ከወይዘሮ መሰረት ስዩም ጓዶቿ የህግ ቢሮ አዘጋጆቹ ከሆኑት ወይዘሮ መሰረት ስዩምን ወደ መድረኩ ጋብዛለሁኝ። አመሰግናለሁ። ክብርት ወይዘሮ መዓዛ አሸናፊ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት፣ ክቡር አምባሳደር ደግፌ ቡላ የኢፌዴሪ ፍትህና የህግ ምርምርና ስልጠና ኢንስቲትዩት ሚኒስቴር፣ ክቡር አቶ ሰለሞን አረዳ የጠቅላይ ፍርድ ቤት ምክትል ፕሬዚዳንት፣ ክቡር አቶ ሀብታሙ ሲሳይ የኢፌዴሪ ባህልና ቱሪዝም ሚኒስትር ዴታ፣ የፌዴራል ከፍተኛ ፍርድ ቤት ምክትል ፕሬዚዳንት ክቡር አቶ ተህሊት ይመስል የፌዴራል መጀመሪያ ደረጃ ፍርድ ቤት ክቡር አቶ ፎአድ ኪያር፣ ክቡራን ጸሐፊዎች ክቡር አቶ ተስፋዬ ነዋይ፣ ክቡር አቶ አብርሃም ዮሀንስ፣ እንዲሁም የመጽሐፍ ጥልቅ ዳሰሳና ትንተና አቅራቢዎች ክቡር ፕሮፌሰር ጥላሁን ተሾመ፣ ክቡር ዶክተር ጌታሁን ካሳ፣ ክቡር ዶክተር ሙልጌታ መንግስቴ፣ ክቡር አቶ ፊልጶስ አይናለም፣ እንዲሁም የኢትዮጵያ ጠበቆች ማህበር ፕሬዚዳንትና አቅራቢ፣ እንዲሁም የፌዴራል ፍርድ ቤት ዳኞች፣ ጠበቆችና ጥሪ የተደረገላችሁ እንግዶች ዛሬ በህዳር 5 ቀን በተዘጋጀው ጥልቅ የመጽሐፍ ዳሰሳና ትንተና ፕሮግራም ላይ እንኳን ደህና መጣችሁ። ስለተገኛችሁም እጅግ አድርገን እናመሰግናለን። እንግዲህ በአንድ ሀገር ህግ መልህቅ ነው። የህግ ባለሙያዎች ደግሞ መልህቁን የሚዘውሩ ዘዋሪዎች ናቸው። ዛሬም የተገኘ ነው በዚሁ አንድምታ ነው። ፍትህ ለአንድ ሀገር አስፈላጊ እንደመሆኑ መጠን ፍትህ በመንግስት በተቋቋሙ ተቋማት ብቻ በሚሰራና በሚደረግ ሂደት ብቻ ውጤት ሊያመጣ የሚችልበት ሁኔታ የለም። ነገር ግን በግልም በስራ ላይ የተሰማራን ሌሎችም ማናችንም በተለያየ መደብ ላይ ያለን የህግ ባለሙያዎች ፍትህን ለማጎልበት በምናደርገው አስተዋጽኦ ውጤት ሊያመጣ የሚችል ነገር ነው። ከዚህም አንዱ እንግዲህ ማወቅ፣ ማንበብ፣ ያወቁትን ማካፈል፣ መተንተንና ሌሎች እንዲጽፉ እንዲያነቡ ማበረታታት አንዱ ነው። ምክንያቱም ማወቅ ድፍረት ነው። እንዲሁም ደግሞ ማወቅ ፍትህን ከማስፈን አንጻር ትልቁንና ከፍተኛውን ቦታ የሚይዝ ታማኝነትን፣ የስነ ምግባር ባለቤት መሆንን ጭምር የሚፈጥር በመሆኑ ይህ መድረክ የተዘጋጀው እነዚህን ነገሮች መሰረት በማድረግ ነው። ሌላው በዚህ መድረክ ውስጥ አብዛኛው ሁሉም ባንልም አብዛኛው የህግ ባለሙያ ነው። የህግ ባለሙያ በተለያየ ኃላፊነት ላይ ሊቀመጥ ይችላል። በተቀመጠበት ኃላፊነት ላይ ያወቀውን ህግ የሚያስተናግድና በዛው የሚያገለግል ሲሆን፣ ነገር ግን ባለሙያው ደግሞ በአንድ ላይ ሆኖ
ሐሳቡን የሚከፋፈል ዕውቀቱን የሚከፋፈል በሚሆንበት ጊዜ ለአንድ ሀገር የህግ ድገት የፍትህ መጎልበት ከፍተኛ አስተዋጽኦ ስለሚያደርግ ይሄንን ልምድ ለማሳደግና ይሄንን ተግባር ለማስፋት የተዘጋጀ ዝግጅት ነው። ስለዚህ በዚህ ዝግጅት ላይ ይሄንን ለማድረግ ስለተገኛችሁ እጅግ አድርጌ አመሰግናለሁ። ወደ ቀጣዩ ፕሮግራም እንሄዳለን። ወይዘሮ መሰረትን እጅግ አድርጌ አመሰግናለሁኝ። በፕሮግራማችን ቀደም ተከተል መሰረት አሁን የፕሮግራሙን የመክፈቻ ንግግር ክብርት የፌደራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊን ወደ መድረክ ጋብዛለሁ። የተከበራችሁ የፌደራል ፍርድ ቤቶች አመራር አባላትና ዳኞች፣ የስራ ባልደረቦቼ፣ የተከበራችሁ ከፍተኛ የመንግስት ኃላፊዎች ዛሬ እዚህ የተገኛችሁ፣ የተከበራችሁ የህግ ባለሙያዎች አባላት እንዲሁም የአመራር አባላት፣ ፕሬዝዳንት፣ ተጋባዥ እንግዶች፣ ክቡራትና ክቡራን እንዴት አደራችሁ? አስቀድሜ የሁለቱን መጽሐፍት ጸሐፊዎች የልፋታችሁ ውጤት ለህትመት በቅተው በማየታችሁ እንኳን ደስ አላችሁ ማለት ፈልጋለሁ። ይህንን መድረክ ያዘጋጀውን የኢትዮጵያ የህግ ባለሙያዎች ማህበርና መሰረት ሲዩም የህግ ቢሮንም እንደዚሁ አመሰግናለሁ። በዜጎችና በመንግስት መካከል የሚኖረውን ግንኙነት ሰላማዊና የተረጋጋ ለማድረግ የህግና የህግ የበላይነት መኖር ከፍተኛውን ሚና ይጫወታል። ይህን አላማ ለማሳካት በቅድሚያ ህግ ማውጣት አስፈላጊ በመሆኑ የተለያዩ ህጎች ህግ የማውጣት ስልጣን በተሰጠው አካል ወጥተውና ህዝብ እንዲያውቃቸው ተደርገው ይተገበራሉ። ህግ ማውጣት በራሱ የመጨረሻ ግብ ባለመሆኑ በአንድ ህግ እንዲገዙ የታሰቡ ግንኙነቶችን በተመለከተ የሚነሱ አለመግባባቶችንም ሆነ የፍትህ ጥያቄዎችን የዚሁኑ ህግ ድንጋጌ መሰረት በማድረግ ምላሽ እንዲሰጣቸው ያስፈልጋል። ይህ ተግባር የሚከናወነውም ከህግ አውጪው አካል ተለይቶ በተቋቋመ ህግ የመተርጎም ስልጣን በተሰጠው የዳኝነት አካል አማካኝነት ነው። በዳኝነት አካል አማካኝነት የሚከናወነውን ህግ የመተርጎም ተግባር በዋናነት ሁለት ዋና ዋና ክንዋኔዎችን ያቀፈ ነው። ከዚህም ውስጥ አንደኛው የተመረጠውን የህግ ድንጋጌ ዳኝነት ሊሰጥበት ከተዘጋጀው ጉዳይ ፍሬ ነገሮች ጋር በማዛመድ ውሳኔ መስጠት ነው። ሌላኛው ደግሞ በህግ ውስጥ ጥቅም ላይ የዋሉ ቃላትና አረፍተ ነገሮች የግልጽነት መጓደል፣ አሻሚነት የመሳሰሉ ችግሮች ሲያጋጥሙ ጥያቄ የተነሳበትን ጉዳይ በተመለከተ ህጉ ከታለመለት አላማ ጋር አብሮ የሚሄደውን ሀሳብ በመምረጥ ውሳኔ መስጠት ነው። ህግ የመተርጎም ተግባር በዘፈቀደ የሚካሄድ እንዳይሆን ጥንቃቄ የሚያስፈልግ በመሆኑ ምክንያት የህግ አተረጓጎምን የተመለከቱ መርሆች መኖርን አስፈላጊ አድርጎታል። የህግ አተረጓጎም ስርዓትን ማብጀትም ህግ ምንድን ነው የሚለውን ጥልቅ ሀሳብ ጨምሮ የህግን መሰረታዊ ባህሪያት የተመለከቱ ጥያቄዎች እንዲነሱ በር ይከፍታል። የህጎች አተረጓጎምን የተመለከቱ መርሆች መኖር ህጎችን መሰረት አድርገው የሚሰጡ የፍርድ ውሳኔዎች ተገማች እንዲሆኑና በተጓዳኝም የህግ የበላይነት እንዲረጋገጥ የሚጫወተው ሚና ከፍተኛ ነው። የህግ ትርጉምን በተመለከተ የዳበረ የአተረጓጎም መርህ ያላቸው የህግ አይነቶች ያሉ ሲሆን በንጽጽር ሲታዩ በጅምር ላይ ያሉና ይበልጥ መጠናከር ያለባቸው ህጎችንም ማግኘት እንችላለን። ለምሳሌ የሀገራችንን ተሞክሮ ብናይ ይበልጥ መዳበር ያለባቸው ቢሆንም የወንጀል እና የተለያዩ የፍትሐብሔር ህጎች አተረጓጎምን በተመለከተ የተሻሉ መርሆች የያዙ ሲሆን ህገ መንግስታዊ ጉዳዮችን መተርጎምን በተመለከተ ግን ያሉት አገራዊ መርሆችና ልምዶች በአንጻራዊነት አናሳ መሆናቸውን መረዳት እንችላለን።
በቅርቡ በኮቪድ-19 ወረርሽኝ የተነሳ 6ኛውን ጠቅላላ ሀገራዊ ምርጫ አስመልክቶ የህገ መንግስት ትርጉም ጥያቄ ላይ የህገ መንግስት ጉዳዮች አጣሪ ጉባኤ የሰጠውን የውሳኔ ሀሳብ ብንመለከት ጉባኤው ለትርጉም የቀረቡትን የህገ መንግስቱን ድንጋጌዎች አንቀጽ 54(1), 58(3) እና 93 ቀጥተኛ ትርጉም መሰረት በማድረግ የተረጎማቸው ሲሆን በተጨማሪም ከሌሎች የህገ መንግስት ትርጉም መርሆች አንጻርም ተመልክቷቸዋል። ጉባኤው በትርጉሙ ሂደት የተለያዩ የትርጉም መርሆችን የተከተለ ቢሆንም በዋነኛነት የተሻለ ሆኖ የተገኘው የህገ መንግስቱን ዓላማና መዋቅራዊ የህገ መንግስት አተረጓጎም ዘዴን በመከተል ነው። ይህም በህገ መንግስቱ የሰፈረ ማንኛውም ጉዳይ ትርጉም የሚያሻው ሆኖ ሲገኝ ትርጉም ሊሰጥ የሚገባው ከአጠቃላይ የህገ መንግስቱ ዓላማና መንፈስ እንዲሁም የእያንዳንዱ ለትርጉም የቀረቡ የህገ መንግስቱ ድንጋጌዎች ዓላማና ሊደረስባቸው ከፈለጋቸው ግቦችና ሊያስወግዳቸው ካሰባቸው ችግሮች አንጻር ስለሆነ ነው። በሌላ በኩል ህገ መንግስቱ ለፌደራል ጠቅላይ ፍርድ ቤት የሰበር ችሎት የሰጠውን መሰረታዊ የሆነ የህግ ስህተት ያለበትን ማንኛውንም የመጨረሻ ውሳኔ የማረብ ስልጣን መሰረት በማድረግ አዋጅ ቁጥር 454 ዝባር 1997 ከአምስት ያላነሱ ዳኞች የተሰየሙበት የሰበር ችሎት የሚሰጠው የህግ ትርጉም በየትኛውም ደረጃ ላይ በሚገኝ የፌዴራል ወይም የክልል ፍርድ ቤት ላይ አስገዳጅነት እንዲኖረው ማድረጉ ይታወቃል። የዚህ ዓላማ የህግ ትርጓሜ ወጥነት እንዲሁም የፍርድ ቤቶች ውሳኔዎችን ተገማች ለማድረግ ነው። ክብራትና ክብራን፣ ባለፉት ዓመታት የሰበር ችሎት የህገ መንግስቱን መሰረታዊ መርሆች፣ ዓለም አቀፍ ህጎች መርሆች፣ ትርጓሜ ከሚሰጥባቸው ህጎች ጀርባ ያለውን ዓላማና ምክንያቶች መሰረት በማድረግ አስገዳጅነት ያላቸው የህግ ትርጉሞችን ሰጥቷል። በተለይም ችሎቶቹ ፍትህ የማግኘት መብት፣ በወንጀል የተጠረጠሩ ሰዎችን መብት፣ በቤተሰብ ህጉ ስር የህፃናትና ሴቶችን መብቶች፣ በንብረት ህግና በአሰሪና ሰራተኛ ዙሪያ ህግ የሰጣቸው ትርጓሜዎች የህግ ፍልስፍና እንዲያድግ አስተዋጽኦ አድርገዋል። በሌላ በኩል የሰበር ችሎት በተለያዩ ጉዳዮች ስፋት ያላቸው ትርጓሜዎችን የሰጠ ቢሆንም በትርጓሜዎቹ ላይ የግልጽነትና የወጥነት ክፍተቶች ይታያሉ። የሰበር አስገዳጅ ትርጓሜዎችን የመስጠት ስልጣን የህግ ፍልስፍናን ለማዳበር የሚጠቅም በመሆኑ በችሎቱ ፊት በተለይም ሰፋ ያሉ እድምታ ያላቸው ጉዳዮች የመሰረታዊ ህግ ስህተቶችን በመጥቀስ የትርጉም ጥያቄ የማንሳት መብት ሰፋ ተደርጎ ሊተረጎም ይገባል። በተጨማሪም በህትመት የሚሰራጩ አሁን አቶ ፊሊጶስ እንደጠቀሱት የሰበር ውሳኔዎች የአዲስ ትርጉም ባህሪ ያላቸው ውሳኔዎች ላይ በማተኮር የሚታተሙ ናቸው። በአንድ ህግ ውስጥ የተካተቱ የትርጉም መርሆች መኖር ወይም ፍርድ ቤቶች በውሳኔዎቻቸው ላይ የሰጡት አስገዳጅነት ያለው ትርጉም መኖር ህጉን በተመለከተ የሚነሱ የትርጉም ጥያቄዎችን ለመመለስ በቂና የመጨረሻ ላይሆኑ ይችላሉ። ይህ ችግር በሚያጋጥምበት ጊዜ እንደ ጉዳዩ ሁኔታ ፍርድ ቤቶች ሌሎች የአተረጓጎም መርሆችንና ጽንሰ ሀሳቦችን በሚገባ በመመርመር በሚቀመጠው ስርዓት መሰረት ሊከልሱ ይችላሉ። በአጠቃላይ የሰበር ውሳኔዎች አሰጣጥን መዳበር አስመልክቶ እናከናውናለን ባልናቸው የማሻሻያ ስራዎች እንዲመጡ የታቀዱ ለውጦች አሉ። በዚህ ሂደት የጠበቆች ሚና የጎላ መሆኑን ለመጥቀስ ፈልጋለሁ። የአስተዳደር ስነ ስርዓትን በተመለከተ ጥቂት ልበል። ህግ የማውጣት፣ ህግ የማስፈጸምና ህግ የመተርጎምን ስልጣን እንደ ቅደም ተከተላቸው ለህግ አውጪው፣ ህግ አስፈጻሚና ህግ ተርጓሚ አካላት የተሰጠ ቢሆንም ይህን የስልጣን ክፍፍል ፍጹማዊ በሆነ መንገድ ለመተግበር የማይቻልባቸው አንዳንድ ልዩ ሁኔታዎች ሊኖሩ ይችላሉ። በዚህ ምክንያት የህግ አውጪው አካል የህግነት ዋጋ ያላቸውን ደንቦችና መመሪያዎች እንዲያወጣ ለህግ አስፈጻሚው አካል ውክልና ሊሰጠው ይችላል። በተጨማሪም የህግ አስፈጻሚው አካል የሆኑ የመንግስት መስሪያ ቤቶች በህግ የተሰጣቸውን ስልጣንና ተግባራት በሚፈጽሙበት ጊዜ የሚያስተላልፏቸው የተለያዩ አስተዳደራዊ ውሳኔዎች ይኖራሉ።
በአስፈጻሚው አካል በኩል የሚወጡ መመሪያዎች አወጣጥና ተገባበር እንዲሁም በእነዚሁ የህግ አስፈጻሚ አካላት የሚሰጡ አስተዳደራዊ ውሳኔዎች ሰዎች በህግ የተረጋገጡላቸውን መብቶች አላስፈላጊ ገደብ የሚጥሉ ሆነው ሊገኙ ይችላሉ። ስለሆነም በአስፈጻሚው አካል በኩል የሚተላለፉ አስተዳደራዊ ውሳኔዎችን ህጋዊነት በማረጋገጥ ተጠያቂነት የሰፈነበት አሰራር እንዲኖር ማድረግ እንዲሁም የመመሪያዎቹ አወጣጥ ሂደት ግልጽነት በተሞላበት መልኩ የተዘጋጁ ስለመሆናቸው የሚረጋገጥበት ስርዓት መዘርጋት አስፈላጊ ነው። ተከበራችሁ ታዳሚዎች፣ እንደምታውቁት ከዚህ ቀደም ግልጽ የሆነ የአስተዳደር ህግ ስነ ስርዓት ባለመኖሩ ምክንያት ፍርድ ቤቶች ተገማች ያልሆኑ ውሳኔዎችን በዚህ ረገድ ማለት ነው ሲሰጡ መቆየታቸው ይታወቃል። ስለዚህ አዋጅ ቁጥር 1183 ዝባር 2012 መጽደቁ ጠቃሚ እርምጃ ነው። በእኛ በኩል ዳኞቻችን በዚህ አዋጅ ላይ ስልጠና እንዲሰጣቸው ተደርጓል። በሌሎች ህጎች ላይ እንደሚታየው ሁሉ በአስተዳደር ስነ ስርዓት ህግ አዋጅ ተካተው የሚገኙ ድንጋጌዎች የግልጽነት ችግርና አሻሚነትና ሌሎች የህግ ትርጉም እንዲሰጥ የሚጠይቁ ሁኔታዎች ሊኖሩባቸው ይችላሉ። ስለሆነም ፍርድ ቤቶች በአዋጁ በተሰጣቸው ሚና መሰረት ድንጋጌዎችን ከህጉ ጠቅላላ ዓላማ አንጻር የመተርጎም ኃላፊነት አለባቸው። አስተዳደራዊ ውሳኔዎችን የሚመለከቱ ጉዳዮች ወደ ከፍተኛ ፍርድ ቤት በርከት ባለ ሁኔታ መምጣት መጀመራቸው ሪፖርት ደርሶኛል። በመጨረሻም በኢትዮጵያ በህግ አተረጓጎም ዙሪያ የተዘጋጁ ጽሁፎች አናሳ በመሆናቸው ህግና አተረጓጎሙ በሚል ርዕስ በአቶ ተስፋዬ የተጻፈው መጽሐፍ የሚያበረክተው አስተዋጽኦ ከፍተኛ ነው የሚል እምነት አለኝ። በአቶ አብርሃም ዮሀንስ ጸሐፊነትም የአስተዳደር ህግ መግቢያ በሚል የተዘጋጀው መጽሐፍ እንዲሁ ከፍተኛ ጠቀሜታ ይኖረዋል። በዛሬው የመጽሐፍቶች ትንተና መርሃ ግብር ላይ የሚነሱት ነጥቦች የዳኝነት አካሉ ህግን በሚተረጉምበት ወቅት ከግምት ውስጥ ሊያስገባቸው የሚችሉ ሀሳቦችን በማሳየት ህጎች የማህበረሰቡን ጥቅም ሊያስጠብቁ በሚችል መንገድ በመተርጎም ህጎችን የማህበረሰቡን ጥቅም ሊያስጠብቅ በሚችል መንገድ በመተርጎም ተገቢው ፍትህ መስጠት እንዲቻል ያግዛሉ። በቅርቡ ህይወቷ ያለፈው ታዋቂዋ የአሜሪካን ፍርድ ቤት ጠቅላይ ፍርድ ቤት ፕሬዚደንት ጀስቲስ ሩት ጊንስበርግ በአንድ ንግግር ትታወቃለች። ሁልጊዜ የአሜሪካን ህገ መንግስት የመጀመሪያው አረፍተ ነገር የመግቢያው አረፍተ ነገር ዊ ዘ ፒፕል ብሎ ነው የሚጀምረው እና የጠቅላይ ፍርድ ቤት የቀድሞ ፕሬዚደንቷ ዊ ዘ ፒፕል የሚለው አረፍተ ነገር እኛን አይጨምርም፣ በተለይ የሴቶች ጠበቃ ሆና በምትከራከርበት ጊዜ ዊ ዘ ፒፕል የሚለው እኛን ስለማይጨምር ህገ መንግስቱ ከ230 ዓመት በፊት ሲጽፍ ሴቶችን ነጻ ያልወጡ ሰዎችን ስለማይጨምር ህገ መንግስቱ ሰፋ ባለ ሁኔታ መተርጎም አለበት የሚል ከፍተኛ ክርክር ታነሳ ነበረ። እንደምታውቁት በዚሁም ክርክር በማንሳት 6 ወሳኝ የሆኑ በተለይ የሴቶችን መብቶች የሚያሰፉ ጉዳዮችን በማንሳት ጠቅላይ ፍርድ ቤት ክርክር አቅርባ የረታች መሆኑን ይታወቃል። ይሄ የጠቅላይ ፍርድ ቤት ዳኛ ከመሆኗ በፊት ነው። ስለዚህ የህግ ትርጉም በጣም ወሳኝ መሆኑን እንደ ምሳሌ ለመጥቀስ ፈልጌ ነው። በእኛም ሀገር ህግን የመተርጎም አቅማችን ገና ማደግ አለበት። ገና ብዙ መስራት ያለብን ነው በዚህ ጉዳይ ላይ። የጠበቆች ማህበርና ጠበቆችም የዛሬውንና ተመሳሳይ መድረኮችን በማዘጋጀት የህግ እውቀት እንዲሰፋና እንዲዳብር ላደረጋችሁ ጥረት በድጋሚ ለማመስገን እና ለማበረታታት ፈልጋለሁ። ስላዳመጣችሁ አመሰግናለሁ። መልካም ቀን።